ይችላል ብለህ ምክንያት ከሆነ መቅረት ትችላለህ። ጉዳይ አይደለም። እሺ፣ አንተ አይደለም። ኧረ በእናትሽ የጠራሁሽ እኔ ልጅ ሌላ ክብር ይመፈጠርሻለሁ። ለት ጊዜ ልጅ ምትሰብስ ነው ሞጣ ይነጻ ህይወት ነው ፈልጉ። ይህ በቃ ስሜታ የሆኑ ተናቸው ልጅ ናቸው። ተረጋግኛል ሰው ስለያዝሻ ትኩሉ አንተ ብሎናል። ገባ በእግዚአብሔር ተረጋጋ። ይጫባ ታፈሰ ለምን አይመለከተኝ ምረፍ እንጂ በቃ የጠራሁን ያደርግ የጠራሁት እኔ አይደለሁ። ሴት ልጅ ምንድን ነው ወንድ ልጅን አትለምንም? ሲጀብ ይህን ያክል ጭቅጭቅ ውዝግብ ውስጥ ይህ ንትርክ ውስጥ አስቡት እንግዲህ ገና ፍቅር ውስጥ እያሉ በዚህ ደረጃ ከሆኑ ሲጋቡ ምን አይነት የሲኦል ኑሮ እንደምትኖሩት ይህ ነገር ከተለቀቀ እኔ የምሰገበው እኔ ሲጀመር ብያለሁ። ግን እኔ ያገኘሁት ትናንትና ሰኔ እኮ ስደውልለት ማለት ነው። ትናንትና እኔ መጣ አይደለ ቪዲዮ እየቀረጸ ቁርጠኛ ውሳኔ ሊኖርሽ ይገባል። ከምሬ ነው። ሴት ልጅ ቆፍጠን ነው ማለት ያለባት ሲጀመር ማለት ነው። ሴት ልጅ ወንድን የምትለምነው የምትለማመጠው ከሆነ እየጠላት ነው የሚመጣ። ሕይወትሽ ውስጥ ማንም በመጣ ቁጥር እኔን እየጎተት አገር መንደር ሰፈር እኮ ማሰደብ የሚባል ነገር አለ አይደለ እንዴ? ሰላም ሰላም፣ ውድ አብሪኮ ቤተሰቦች እንደምን አላችሁ? እንኳን ለዚች ቀን በሰላም አደረሳችሁ። ዛሬም በድጋሚ ተመልሻለሁ ማለት ነው። እንግዲህ የነዚህንና የነዚህን የፍቅር ልዩነት እናያለን። የፍቅር የትምህርት የትህትና ልዩነት እናያለን ማለት ነው። ዛሬ እንግዲህ ውድ ተመልካቾቻችን፣ ትላንትና በሰራሁት ቪዲዮ ብዙ ሀሳብ አስተያየት ሰጥታችሁኛል። እኔ እውነቱን ከመናገር አልፈራም። አሁንም ቢሆን በተለይ አሁን ከመቤት ጋር በፊት ጥሩ አልነበርንም። ከዛ በኋላ ግን ያው ይቅርታ ብያታለሁ። እኔም ከልቤ ነው ይቅርታ ያልኳት። ያው እሷ ይቅርታ የመቀበል እንትን እንደሌላ ታውቃለሁ። ይቅርታ የመቀበል ፍላጎት የላትም። በተለይ በአካል ለማግኘት በጣም ብዙ ጥረት አድርጊያለሁ። ስቲል ቪዲዮ እየሰራሁ ሄጄ ያለችበት ጋር ይቅርታ ልጠይቃት አስቤ ነበር። ነገር ግን ያው እሷ ፍላጎት ስለሌላት ደግሞ ሌላ ነገር እንዳይመጣ በሚል ትቻለሁ። ምክንያቱም እናንተ ቤተሰቦች ይቅርታ ሄደ ጠይቃት በጣም ብዙ ነገር ብላችሁኝ እኔም ቁልቢ ገብርኤል ሄጄ ነው እንግዲህ የአመቱ ቁልቢ ገብርኤል ቀን ብዙ ትምህርት ተምሬ ብዙ ነገሮችን እንትን ብዬ ይቅርታ የጠየቅኳት ማለት ነው። ያው እሷ ዞሮ ዞሮ ትቀበል አትቀበል የእሷ ፈንታ ነው። እኔ ደግሞ ከልቤ አውጥቼ ሁሉን ነገር ትቻለሁ። ሶ ግን እኔ አሁን ሶሻል ሚዲያ ላይ ያልሆነ ነገር ሳይ ዝም ምል ሰው አይደለሁም፣ እንደሚታወቀው ማለት ነው። ዝም ምል ሰው አይደለሁም። ያየሁትን ቀጭ ቀጫን እናገራለሁ ማለት ነው። እንግዲህ ትላንትና በጣም ወደ ገረመኝ ነገር ሊሄድላችሁ፣ ትላንትና ይህንን ቪዲዮ አይታችሁታል። መጀመሪያ በነባ ነው የተለቀቀው። ይህ ቪዲዮ በነባ ነው የተለቀቀው ማለት ነው። ሕይወትሽ ውስጥ ማንም በመጣ ቁጥር እኔን እየጎተት እመቤት ቻናል ጋር ደግሞ እንሄድ። የእመቤት ቻናል ጋር እዚህ ጋ አለ። ይሄ ነው የትላንት የተለቀቀው ቪዲዮ ማለት ነው። እዩት እንግዲህ ነባ ጋ አይተነዋል። ይህን ቪዲዮ እንግዲህ ቪዲዮውን አይታችሁታል። ሁለቱም ላይ የተለቀቀው ተመሳሳይ ቪዲዮ ነው። ይሄኛው የነባ ጋ የተለቀቀው 13 ደቂቃ ሲሆን ማን ነው እመቤት ጋር የተለቀቀው 13 ደቂቃ ሲሆን ከ13ቱ ደቂቃ 7ቱ ደቂቃ ነባ ጋ ያየነው ቪዲዮ ነው ማለት ነው። ስለዚህ አንዳንዴ ሰው ይሰለቻል። ለምሳሌ አሁን እኔ
ገብቼ ሳይ ያውራ ያን ቪዲዮ ነው እየተጨቃጨቁበት ያለው ራሱ እዛ ነባጋ ያዩትን ቪዲዮ ነው ራሱ እዛ ሲጨቃጨቁበት የነበሩና ሰው የሚሰለች ነገር አንደኛ አታቀርቡ በቃ እነቴ ነው ምናገረው ሰው ይሰለቻል በቃ ጥቅጥቅ ሁሌ ንትርክ ምን ፍቅር አሳዩ እንግዲህ እነኚህ አብሪሽና ነሩታ ወይም ደግሞ ምን አብሪሽና ሩታ ብቻ እንዳለ እዛ ቡታጅራ ዩቲዩበሮች በሙሉ የሚያስተምሩት ነገር በጣም ደስ ይላል ለምን አንደኛ ከይቱ ቡታጅራ ዩቲዩበሮች አንዷና ትልቋ የተንቢ ነች እንግዲህ የተንቢ በጣም ጀግና ሴት በጣም ብርቱ ሴት ነች ለምን እንደዛ አልካት ብትሉኝ ትልቅ መልስ አለኝ እኔ የተንቢ ቀልብ ነው ያላት የተንቢ ታበረታታለች የተንቢ ዩቲዩበሮችን ሼር ታረጋለች ለምሳሌ አሁን መታያቸው ዩቲዩበሮች በሙሉ ከየተንቢ እየፈለቁ ናቸው ከሌላ አይደለም በቃ የተንቢ አበረታታቻቸው እሷ ጎበዝ ታዋቂ ስለሆነች በቃ ለሁሉም ሼር ታረጋለች አብራታ ተሰራል ቪዲዮ ታሳድጋለች ምናምን ለምን ቀልብ ስላላት ማለት ነው እና እነዚህ ግሩፕ እና አብሬሽ እና ሩታ ምናምን የሚሰሩት ቪዲዮ እጅግ በጣም ይታያል ደስ ይላል ምክንያቱም ፍቅር ነው የሚያሳዩት የትህትና አይነት የፍቅር አይነት በቃ እንዴት እንደሆነ ሰው በስስት በጉጉት እንዲጠብቃቸው ነው የሚያደርጉት እይታቸው እንደምታዩት በጣም ጥሩ እይታ ያላቸው ሰዎች ናቸው አንደኛ ፍቅርን ስንገልጽ ትህትናን አስተማሪ የሆነ ነገሮችን ስንገልጽ ሰው ከኛ ይማራል ገባችሁ ሶሻል ሚዲያ ነው ሶሻል ሚዲያ ደግሞ አሁን እኔ እዚህ ጋር መጥቼ ስናገር እንደቀላል ትናንሽ የሚያስቀይሙ ነገሮች ሊሆኑ መጥፎ ነገሮች ሊሆኑ ይችላሉ እንደቀላል ዝም ብዬ ሰው እንደሌለ አይነት ነገር ነው የማወራው አይደለ ነገር ግን አሁን ይሄንን ቪዲዮ ፕሮፌሰር ሊያዩ ይችላል ኢንጂነር ዶክተር ሊያዩ ይችላል ከዛ በተጨማሪ ትላልቅ ሰዎች በእድሜም ባለጸጋ የሆኑ ሰዎች ሊያዩ ይችላል ህፃናት ሊያዩ ይችላል ብዙ ሰዎች ሊያዩት ይችላል ይህን ኤክስፔክት አናረግም እኛ በተለይ የኢትዮጵያ ዩቲዩበሮች ስንሰራ ኤክስፔክት አናረግም ክብር አንሰጥም ሁለትም ሆነ ሶስት አራት አስርም ቪው ይኖረን እነዛን ሰዎች ሬስፔክት ሰተን ልናይ ይገባል የምሬን ነው አሁን እኔ በጣም ብዙ ኮመንት ላይ እያየው ነው በተለይ መቤት በቃ የራስሽን የሆነ ውሳኔ ቆርጠኛ ውሳኔ ሊኖርሽ ይገባል ከምሬ ነው ሴት ልጅ ቆፍጠን ነው ማለት ያለባት ሲጀመር ማለት ነው ሴት ልጅ ወንድን ምትለምነው ምትለማመጠው ከሆነ እየጠላት ነው የሚመጣ ከምሬ ነው ምነግራችሁ እንዴ ለምኖ ትዳር እኮ የለም ለምኖ አብሮ መኖር እኮ የለም ሲጀመር እንዴ አገር መንደር ሰፈር እኮ ማሰደብ የሚባል ነገር አለ አይደል እንዴ ባህል እኮ የሚባል ነገር አለ እኛ ኢትዮጵያውያን ደግሞ ባህላችን በቃ እንዴ ምንድነው እኔ አንቺ እኮ ሲጀመር እኮ በጣም እኮ እንትን እኮ ነሽ በቃ በጣም ጎበዝ ጀግና ሴት ነሽ አይደል ማንንም ተንበርክከሽለት ለምነሽለት ሳይሆን ለምኖሽ ተንበርክኮልሽ የሚፈልግሽ ሰው እኮ አለ ቁም ነገር የምር ማንም ያገባሻል ያው ፍቅር ምናምን በሚለው አንቺ ምናልባት ልትወጂው ልታፈቅሪው ትችያለሽ ግን ደግሞ የፈለገ ብታፈቅሪው የፈለገ ብትወጂው ሴት ልጅ ወንድ ልጅን ተለማምጣ እኔ ስለማውቀው ነው የወንድ ልጅ ባህሪ ወንድ ልጅ እንደውም ብዙ ጊዜ ሲለማመጡት እየኮራ ነው የሚመጣው እየባሰው ነው የሚመጣ በቃ ወንድ ልጅ ፈልጎ አንቺን በስስት አግኝቶሽ ምናምን ሲሆን ያኔ ግን አይፋታሽም በቃ ቆፍጠን ነው ዴ ሴት ልጅ ምንድነው ወንድ ልጅን አትለምንም ሲጀብ እኔ ያክል ጭቅጭቅ ውዝግብ ውስጥ ይሄ ንትርክ ውስጥ አስቡት እንግዲህ ገና ፍቅር ውስጥ ይያሉ በዚህ ደረጃ ከሆኑ ሲጋቡ ምን አይነት የሲኦል ኑሮ እንደምትኖሩት ሲኦል የሆነ ኑሮ ነው የምትኖሩት ሲጀመር የምሬ ነው ፕራንክም ቢሆን ሊሁን እኔ አይመለከተኝም ግን በፕራንክ ሰበብ ብዙ መልእክቶች እየተላለፉ እንደሆነ ማወቅ አለባችሁ መጀመሪያ ብዙ መልእክቶች እየተላለፉ እንደሆነ ነገ እኔ አቃለሁ አሁን ባለፈው እንደ ሰራውት የዛሬው አሁን መስራው ገመና ቁጥር 2 ነው አቃለሁ ባለፈው እንደዛ አይነት ነገር ምናን ፕራንክ ሰሩ ከዛ በኋላ ደግሞ ሰርፕራይዝ አረኳት ብሎ መጣ ነባ ማለት ነው ሰርፕራይዝ አረኳት ብሎ መጣ
ያ ሰርፕራይዝ ምንድነው ሐሳቡ ኮሜንት ለሚጽፉ ሰዎች በነሱ የተሳደቡ ዩቲዩብ የሰሩን ሰዎች አፍ ማስያጃ ነው ድጋሚ መጣ አሁንም ነገ ፕራንክ ነው ብሎ ወይ ደግሞ ሰርፕራይዝ ሊያረጋት ይችላል ይሆናል ይሄ ማታለያ ነው ማታለያ ነው አንቺ የተናገርሽው መቤት የተናገረችው ነገር ትክክል ነው ባለፈው ፕራንክም ቢሆን ትክክል ትክክለኛ ነገር ነው የተናገርሽው ካልፈለገ ጠርግ ይበል እንጂ ግዜሽ እንዲገል አይገባም የምሬን ነው በተወሰነም ፐርሰንት ቢሆን የእድሜ ልዩነት እንዳለ ይታወቃል የእድሜ ልዩነት አላችሁ አላችሁ የእድሜ ልዩነት ገና ፈርጥጦ ገና ምራቁን ዋጥ ያላረገ ሰው ላንች ራሱ አስፈልግም ብዬ ነው ማምነው ነው የምሬን ነው እኔ አሁን ብዙ ኮሜንቶች እኔ የኔን ላትደግፉ ይችላልላችሁ ግን እኔ የምናገረው እነት ነው በነገራችሁ ላይ እመኑኝ በዚህ ከቀጠሉ ነገ እንኳን የትዳር ቦታ የትም እንደማይደርሱ ነው መነግራችሁ እንኳን ትዳር ሊጋቡ ማለት ነው ሲጀመር እሱ በሰበብ አስባቡ በፕራንኩም በምኑም የልቡን እየተናገረ እንደሆነ መታወቅ አለበት አሁንም ቢሆን እኔ የምሬ ነው መናገረው ምንም የሚያሷች ነገር የለም ሴት ልጅ ቆፍጠን በል በዘወይ ስታገቡ ማለት ነው እንደው ከመቤትም መማር አለባችሁ ውድ ተመልካቾች በተለይ ሴቶች ስታገቡ ባይዘወይ ምራቁን ዋጥ ያረገ ወንድ ፈልጉ ከምሬ ነው ብዙ ላይፍ ያየ ወንድ ፈልጉ እኔ በጣም አሁን ትናንሽ እድሜ ኑሯቸው እድሜው በሰል ያለ ወንድ የሚያገቡ ሴቶች አሉ በጣም አፕሪሼት ነው ማረጋቸው የራሳቸውን ምክንያት ይኖራቸዋል ስታገቡ ማለት ነው ጥሩ አስተሳሰብ ያለው ገና ዘሎ ያልበረደ ሳይሆን ዘሎ የበረደ እንደው ምራቁን ዋጥ ያረገ ወንድ ነው ማግባት ያለባችሁ በእውነት ነው ማለት በቃ እኔ የሚጠቅማችሁ ልንገራችሁ ስለዚህ አንተ ከፈለካት እኔ ለነባ ማስተላልፈው መልክ አንተ ከፈለካት እስከዛሬ ራሱ በእውነት እኔ አሁን በጣም ማፈቅራት ሴት ከሆነች ምወዳት ሴት ከሆነች ለምደው ግዜ የምጨርሰው ሲጀመር ድግስ ምናምን እቅዶች አሉ ምናምን የምን እቅድ ከማፈቅራት ከሆነ ከማፈቅራት ጋር ሁኝ እቅዴን እኮ ማሳካት ይችላል አይደል እንዴ የምን እቅድ ነው ጥሩ ትሰራላችሁ እኮ ሁለታችሁም እኮ በሁለታችሁም ጥሩ ገቢ ታገኛላችሁ እኮ ከዚህ ውጪ ምን ምንድነው ተጋብታችሁ እኮ ላይፍ ማስተማር እኮ ትችላላችሁ አይደል እንዴ ምንድነው እቅዶች አሉ ፕሮግራም አለ ምናምን ምናምን አያስፈልግም ምትወዳት ከሆነ አግባት ግን ሰበብ ምክንያት ምናምን ምታበዙት አንተ በቃ ስላልፈለካት ነው ብዬ ነው ማስበው እስኪ እንደው የምሬ ነው በኔልህ ብለ አግባት በተናገርኩት እልህ ብለ አግባት እስኪ የምሬ ነው አንዳንዴ እኮ ሰው ይጠቅማል እንደዚህ ተቃር ነው የሚመጣ ሰው ይጠቅማል ለልህም ይሆናል አ ጋይስ አናውራ አንቀጭን ቀጫነ አንዳንዴ እልህ በልህ የሚጋቡ ሰዎች አሉ ግን በል መጋባት ቫልዩ የለውም በነገራችሁ ላይ ግን ከተጋባሽ በኋላ ደግሞ ፍቅርም ሊመጣ ይችላል በጣም ተፋቅረው በፍቅር ይያሉ በጣም ተፋቅረው ደግሞ ሲጋቡ ደግሞ ጸባያቸው የሚቀያየሩ ሰዎች አሉ የሚቀያየሩ ማለት ነው ኦሬዲ በቃ ነብር የሚሆኑ ወዲያው ነው የሚለያዩት እንደነዛ አይነት ሰዎችና በል ተጋብተው ደግሞ ለምሳሌ በጣም የተፋቀሩ ሰዎች አቃሉ በል ተጋብተው አንዳንድ ደግሞ በልህ ደግሞ ከ70% በላይ በልህ መጋባት ትዳርን ያፈርሳል መጥፎ ነው ስለዚህ አንተ ምስኪ ለሰው ልህ ብለ ለኔም ለኮመንቶች ምናን ብለ እስኪ ተጋቡና አሳዩ የምር እንዴ ቀለበት እንኳን ቢያንስ እኮ ብታረጉ እኮ እኛ ራሱ ይን ያክል አንለፈልፍ የምሬ ነው አፋችን ይዛለንና ምንላቹ ፈልጌ ነው ውድ የመዳም ቀመሞች በተለይ አሁን ትዳር ስትይዙ በቃ ምራቁን ዋጥ ያረገ ወንድ በቃ ማለት በምራቁን ዋጥ ያረገ ማለት በነገራችሁ ላይ እድሜው ይሄደ ማለት አይደለም መብሰል ማለት አስተሳሰብ ማለት ትልቅነት ማለት በዘወይ በእድሜ አይደለም ትልቁ ሆኖ ከኔ በታች የሚያስብ ሰው ሊኖር ይችላል ትንሹ ሆኖ ደግሞ እኔን የሚበልጠኝ ሊኖር ይችላል ትልቁን የሚበልጠው ሊኖር ይችላል
ጥሩ አስተሳሰብ ያለው መልካም ወንዶች አሉ። የምሬ ነው። አሁን እሱ ለምሳሌ እኛን ወንዶች የሚለውን የወንድነትን እንትን ማሰደመቻል የለብን ብዬ አስባለሁ። እንደው ይቅርታ ለቃላቶች፣ እኔ የምናገረው እውነት ነው፣ እውነት ነው። እኔ የምናገረው እውነት ነው፣ መጥፎ ነገር አልተናገርኩም። ግን ችግሩ ምንድን ነው? እውነት የእኛ ሀገር ሰው አይወድም። አያችሁ፣ ችግሩ ይሄ ነው። ለዛ ነው እውነትን መቀበል ትንሽ ከባድ፣ በተለይ እኛ ሀገር እዚህ ምድር ላይ ማለት ነው። ስለዚህ ምንድን ነው ዛሬ ልል የፈለግኩኝ፣ አንደኛ ከነ ሩታ ከነ አብርሽ ፍቅር ብትማሩ፣ ጥሩ ነገር ብትሰሩ። የምሬ ነው። የፍቅር አይነት የሆነ በቃ ብዙ አረ በስመ አብ፣ በጣም ብዙ ዩቲዩበሮች እኮ አሉ እኮ እነ ሳምሪ አሉ። በጣም ብዙ ዩቲዩበር መጥቀስ ይቻላል በፍቅር የሚሰሩ በጣም የሚታይላቸው ማለት ነው። ፋኒ፣ እነ ሳምሪ፣ እነ ፋኒ፣ እነ አብርሽ፣ እነ ሩታ አሉ ደግሞ እነ አረ በጣም ብዙ ናቸው። ከእነሱ መማር ይቻላል በፍቅር ብቻ መቀጠል። ደስ ሲሉ ውፍ በእናታችሁ። እኔ ጉራጌ ግን ታድሎ የምር ኧረ በስመ አብ ይመቻችሁ፣ ብቻ ይመቻችሁ። በቃ ጉራጌዎች በቃ ፍቅርና ስራ ብቻ ወፍ፣ ከዛ ውጭ ወፍ ንትርክ ምናምን ራሱ ንትርክ ጭቅጭቅ ቢኖር እርግጠኛ ነኝ እንደነዚህ አይነት ሰዎች ጭቅጭቅ ቢኖር እንደዚህ በዩቲዩብ አይመጡ። እዛው ነው የሚፈቱ ችግር ቢገጥማቸው ራሱ እዛው ፈትተው ነው በጥሩ ነገር የሚያስ ለምን ያስተምራል። እናንተ ደግሞ ኮመንት የምጽፉት ኮመንታተሮችን ደግሞ ልናገር። ኮመንታተሮች ተረጋጉ፣ ስትጽፉ መጥፎ ነገር አትጻፉ። በቃ ቢያንስ ስድብ ነገር አትጻፉ። የሚጠቅማትን ወይም የሚጠቅመውን ነገር ለሰዎች መጥፎ ነገር ሲያረጉ የሚጠቅመው የሚጠቅማትን ነገር ጻፉ። ስድብ አትጻፉ፣ ስድብ የሰይጣን ነው። በቃ እውነቴ ነው። በጣም ብዙ ጥሩ አስተያየት የሰጣለ የሚሳድብ ደግሞ አለ። ለምን ትሳደባላችሁ? ይሄ ራቱ ትልቅ በሽታ ነው በእውነት። በቃ እንትን አትበሉ፣ የሚያስተዛዝብ ቃል ምናምን አትናገሩ። የምሬ ነው። እኔ እዚህ እውነት ስለምናገር ችግር የለብኝም፣ ማንም ቢታዘበኝ ማለት ነው ችግር የለብኝም። እኔ ራሴን ማቅ ሰው ስለሆንኩ ነው የምሰራው። ስለዚህ ባትሳደቡ ኮመንት ምናምን የምታደርጉ ደስ ይለኛል። ከዛ ውጭ የዛሬ መልእክቴ ይሄን ነው። አንድ አይነት ቪዲዮ አትስሩ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ ባይ ባይ ባይ።